ሰላም ጤና ይስጥልን ተመልካቾች ከፕራይም ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም ለመላው እስልምና እምነት ተከታዮች እንኳን ለ1496ኛው የሞሊድ በዓል በሰላም አደረሳችሁ። ወደ ቀዳሚ ዜና እናልፋለን። ፕሬዚዳንት ሳህለ ወርቅ ዘውዴ የሞሊድ በዓልን ምክንያት በማድረግ በካሊድ በጎ አድራጎት ፋውንዴሽን ማዕድ አጋሩ። ፕሬዚዳንት ሳህለ ወርቅ ዘውዴ 1496ኛውን የሞሊድ በዓል ምክንያት በማድረግ የወንድም ካሊድ የበጎ አድራጎት ፋውንዴሽን ለሚረዳቸው የጎዳና ተዳዳሪዎች ማዕድ አጋርተዋል። በአዲስ አበባ በሚገኘው የወንድም ካሊድ የበጎ አድራጎት ፋውንዴሽን በተካሄደው መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስና ሌሎችም እንግዶች ታድመዋል። ፕሬዚዳንቷ ከ100 በላይ ለሆኑ በፋውንዴሽኑ ለሚገኙና ከጎዳና ተነስተው በስልጠና ላይ ለሚገኙ ወገኖች ነው ማዕድ ያጋሩት። በተጨማሪም ፕሬዚደንቷ ለሌሎች ከ100 በላይ ለሚሆኑ ወገኖች ቤታቸው ወስደው የሚጠቀሙባቸውን የምግብ ቁሳቁስ ድጋፍ አድርገዋል። የአዲስ አበባ ከተማ አስተዳደር በዓሉን ምክንያት በማድረግ ለፋውንዴሽኑ 20 በጎችን ድጋፍ ማድረጉን ከንቲባ አዳነች አቤቤ በመርሃ ግብሩ ላይ ተናግረዋል። ወንድም ካሊድ የበጎ አድራጎት ፋውንዴሽን በተቋቋመ በአንድ ዓመት ጊዜ ከ1000 በላይ ለሚሆኑ ወጣቶች የተለያዩ ስልጠናዎችን በመስጠት ለቁም ነገር ማብቃቱም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። የ1496ኛውን የሞሊድ በዓል ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት አስተላለፉ። በዓሉ ፈጣሪ ለሰው ልጆች ምን ሰጠን፣ ፈጣሪ ከሰው ልጆች ምን ይፈልጋል የሚለውን የምናስታውስበት፣ ይህንንም በልዩ ልዩ መንገድ የምንገልጥበት ነው ብለዋል ጠቅላይ ሚኒስትሩ። መውሊድን የምናከብርበት ይህ ጊዜ የመውሊድን እሴቶች በእጅጉ የሚፈለግበት ጊዜ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ ለሌሎች የሚደረግን መልካም አገልግሎት ሀገራችን እንደሚያስፈልጋት በመልእክታቸው ጠቅሰዋል። ወገኖቻችንን ነፃ ለማውጣት የሚከፈልን መስዋዕትነት፣ የተፈናቀሉ ወገኖቻችንን ለመርዳትና ለማቋቋም የሚደረግን መስዋዕትነት፣ ሀገራችን በረሃብ እንዳትጠቃ በየማሳው የሚደረግን መስዋዕትነት፣ መልካም አገልግሎት ለሕዝቡ ለመስጠት በጥቅሉ በሁሉም መስክ የሚደረግ መስዋዕትነትን ሀገራችን በእጅጉ ትፈልጋለች ሲሉ በማህበራዊ ትስስር ገጻቸው ጽፈዋል። እርስ በርስ በመዋደድ የሀገርን አንድነት ማጠናከር እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ገለጹ። 1496ኛውን የነቢዩ መሐመድ የልደት በዓል በታላቁ አንዋር መስጂድ በደማቅ ስነስርዓት ተከብሯል። በዓሉ የነቢዩ መሐመድን በረከቶች በማስተዋልና መንገዳቸውን በማሰብ የሚከበር ነው። በበዓሉ ላይ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እንደገለጹት የመውሊድ በዓል የሚከበረው ለመብላትና ለመጠጣት ብቻ ሳይሆን የነቢዩ መሐመድ ስራዎችን ለማስታወስና ለመውሰድ ነው። ነቢዩ መሐመድ የአንድነት፣ የሰላም፣ የእኩልነት፣ የእዝነት ነቢይ ነበሩ ያሉት ተቀዳሚ ሙፍቲው የነቢያችንን ትምህርት ወስደን የአገራችንን አንድነት ማጠናከር አለብን ብለዋል። እርስ በርስ በመዋደድ የአገርን አንድነት ማጠናከር እንደሚገባ አስገንዝበው ለሌላቸው በማዘን ማካፈል እንደሚገባም አመልክተዋል። እርስ በርሳችን እንተዛዘን፣ እንቀራረብ፣ እንመካከር፣ እንተባበር፣ እንዋደድም ሲሉ ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀና ያደታ በበኩላቸው ባስተላለፉት መልእክት ነቢዩ መሐመድ ያስተማሯቸውን የሰላም፣ የፍቅር፣ የመከባበርና የመልካም ስነ ምግባር እሴቶችን መጠቀም እንደሚገባ ገልጸዋል። እሴቶቹ ለየዕለት እንቅስቃሴ ትልቅ አስተዋጽኦ እንዳላቸውም በመጥቀስ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼህ አሊ ሙሐመድ የሞሊድ በዓል አላህን በመፍራት ታላላቆችን በማክበር ለታናናሾች በማዘን እንዲሁም የተቸገሩትን በመርዳት መከበር እንዳለበት ተናግረዋል። ዘገባው የኢዜአ ነው። ከበዓሉ ዜናዎች ስንወጣ አቶ ሙስጠፌ መሐመድ የሶማሌ ክልል ርዕሰ መስተዳድር ሆነው ተመረጡ። ስድስተኛው ዙር የሶማሌ ክልል ምክር ቤት አቶ ሙስጠፌ መሐመድን የክልሉ ርዕሰ መስተዳድር ሆነው እንዲመሩ በሙሉ ድምፅ መርጧል። ርዕሰ መስተዳድሩ ሕግን መሰረት በማድረግ የተጣለባቸውን ታላቅ መንግስታዊና ሕዝባዊ ኃላፊነት በቅንነት እና በታማኝነት እንደሚፈጽሙ በምክር ቤቱ አፈ ጉባኤ ፊት ቀርበው ቃለ መሐላ ፈጽመዋል። አቶ ሙስጠፌ መሐመድ ባለፉት 3 ዓመታት በክልሉ የተገኘውን ሁለንተናዊ ለውጥ በብቃት በመብራት በግንባር ቀደምትነት የሚጠቀሱ መሆናቸው ተገልጿል። በመንግስት ምስረታው ላይ የፌዴራልና የክልል እንዲሁም የተጎራባች ሀገራት ተወካዮች ተሳታፊ መሆናቸውን ኤፍቢሲ ዘግቧል። ወይዘሮ አያን አብዲ መሐመድ የሶማሌ ክልል ምክር ቤት አፈ ጉባኤ ሆነው ተመረጡ። የሶማሌ ክልል ምክር ቤት መስራች ጉባኤ ወይዘሮ አያን አብዲ መሐመድን አፈ ጉባኤ አድርጎ መርጧል።
በጅጅጋ ከተማ ዛሬ በተካሄደው መስራች ጉባኤ ላይ ወይዘሮ አያን አብዲ መሐመድ የአዲሱ ምክር ቤት አፈ ጉባኤ ሆነዋል። እንዲሁም አቶ ኢብራሂም ሐሰን አሊን ደግሞ ምክትል አፈ ጉባኤ እንዲሆኑ ጉባኤው በሙሉ ድምጽ አጽድቋል። ተሿሚዎቹ በምክር ቤቱ አፈ ጉባኤ ፊት ቀርበው የክልሉን ሕዝብ በቅንነትና በታማኝነት ለማገልገል ቃለ መሐላ ፈጽመዋል። ከሳውዲ አረቢያ 324 ዜጎች ወደ ሀገር ቤት ተመለሱ። በዛሬው ዕለት ከሳውዲ አረቢያ ጅዳ 324 ዜጎች ወደ ሀገራቸው መመለሳቸው ተነግሯል። በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው ለመመለስ እየተደረገ ባለው ጥረት አማካኝነት ነው ኢትዮጵያውያኑ ዛሬ ወደ ሀገራቸው የተመለሱት። በዚህም የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል ማድረጋቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ወደ ውጭ ዜና ስናልፍ በሱዳን የጸረ መንግስት ተቃውሞ ማየሉን ተከትሎ የሀገሪቱ ካቢኔ አስቸኳይ ስብሰባ መጥራቱ ተገለጸ። በገዢው ፓርቲ መካከል በተፈጠረው የፖለቲካ አለመግባባት የተነሳው የጸረ መንግስት ተቃውሞ የሱዳን ካቢኔ ባልተለመደ መልኩ አስቸኳይ ስብሰባ እንዲጠራ አድርጎታል። ቅዳሜ እንዲሁም ትናንት ቀጥሎ በተካሄደው የተቃውሞ ሰልፍ ዜጎች በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የሽግግር መንግስት እንዲፈርስ ጠይቀዋል። ሰልፈኞቹ የሽግግር መንግስቱ ሀገሪቱን ፖለቲካዊና ምጣኔ ሀብታዊ ቀውስ ውስጥ እንዲከት አድርጓታል ይላሉ። የቀድሞ ፕሬዝደንት ኦማር አልበሽር በፈረንጆቹ 2019 ከስልጣን ከወረዱ በኋላ ወታደራዊና ሲቪል ቡድኖች ስልጣን ተጋርተው የሽግግር መንግስት ማዋቀራቸው ይታወሳል። ይሁን እንጂ ባለፈው መስከረም የአልበሽር ደጋፊዎች ካደረጉት የመፈንቅለ መንግስት ሙከራ መክሸፍ በኋላ በሀገሪቱ ውጥረት ማየሉን ቢቢሲ ዘግቧል። የተባበሩት መንግስታት ልዩ ዘጋቢ አሌና ዱሃን አሜሪካና የአውሮፓ ህብረት በሀገሪቱ ላይ የጣለውን ማዕቀብ ተጽዕኖ ለመገምገም ዚምባብዌ ገብተዋል። ማዕቀቡ የተጣለው ሮበርት ሙጋቤ ፕሬዚዳንት በነበሩበት እንደ ፈረንጆቹ አቆጣጠር በ2002 ሲሆን በዚምባብዌ መንግስት ውስጥም ሆነ ከሱ ጋር የተዛመዱ ኩባንያዎችንና የተወሰኑ ግለሰቦችን ኢላማ አድርጓል ተብሏል። ፕሬዚዳንት ኢመርሰን ምናንጓጓ በሀገሪቱ ውስጥ ያለው ልማት በማሽቆልቆሉ አሜሪካና የአውሮፓ ህብረትን ተጠያቂ ያደርጋሉ። ነገር ግን የአሜሪካና የአውሮፓ ህብረት ማዕቀቦች በኢኮኖሚው ላይ ምንም ተጽዕኖ እንደሌላቸው ገልጸዋል። ዘጋቢዋ በሀገሪቱ ውስጥ ለአስር ቀናት እንደሚቆዩ የሚጠበቅ ሲሆን ከመንግስት ባለስልጣናት፣ ከሲቪል ማህበራት ድርጅቶች፣ ከግሉ ዘርፍ ተወካዮችና ከተቃዋሚ ፓርቲዎች ጋር ለመወያየት ቀጠሮ መያዛቸውን አልጀዚራ ዘግቧል። ቻይና ኒውክሌር መሸከም አቅም ያለው ሃይፐርሶኒክ የተባለውን ሚሳኤል ሙከራ አድርጋለች መባሏን አስተባበለች። ቻይና በዚህ ዓመት መጀመሪያ ላይ የኒውክሌር አቅም ያለው ሃይፐርሶኒክ ሚሳኤል ሞክራለች የሚባለውን ዘገባ ውድቅ አድርጋለች። ይልቁንም የተለመደው የጠፈር መንኮራኩር ሙከራ ነው ስትል አጥብቃ ተከራክራለች። ይህ በእንዲህ እንዳለ ስለ ሃይፐርሶኒክ ሚሳይል በፋይናንሻል ታይምስ ጋዜጣ ላይ የቀረበው ዘገባ አሜሪካ ላይ ስጋት ፈጥሯል። የአሜሪካ የስለላ ድርጅትም የሚሳይሉን እውነታ ሳይደርስበት እንዳልቀረ ተመላክቷል። የሃይፐርሶኒክ ሚሳይሎች ከተለመዱት በጣም ፈጣንና ቀልጣፋ ሲሆኑ፣ ይህም በድምፅ ፍጥነት ከአምስት እጥፍ በላይ መብረር ይችላሉ። ለመጥለፍም በጣም ከባድ ናቸው። እንደ ሮይተርስ ዘገባ ቻይናን ጨምሮ አሜሪካ፣ ሩሲያና ቢያንስ አምስት ሌሎች ሀገራት ሚሳኤሉን በመስራት ላይ ይገኛሉ። ተመልካቾች ከፕራይም ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። በያላችሁበት ጤና ይስጥልን።